የክብር ዶክተር ኮሮኔል አትሌት ደራርቱ ቱሉ እንኳን ተወለድሽ። አመሰግናለሁ። አትሌት ደራርቱ ቱሉ የኢትዮጵያ ሴት ሯጮች ማዕከል አንዱ ነኝና አሁን በአሁኑ ሰዓት እንግዲህ ያው ጫማ ቆም ያለ ስለዚህ እነዚህ ሁላ ሜዳሊያዎች ደግሞ ምስክር ናቸው ለውጤታማነትሽ በተለይ በአፍሪካ ኢትዮጵያ ብቻ አይደለም በአፍሪካ ለዚያውም ከሴት ማትረሳ ወርቃማ ልጅ ማለት ይቻላል። ካናፎን ስቲንግ መዳ መስሞ ጆሉን ድብርቲ ከነራ ከባትሞ ነኑ ጀዳ ጀቹል በጣም አሳሳቢ የሆነው የኮሮና ነው። ኮሮና ደግሞ ከስፖርቱ ቤተሰብ ጋር አሳሳቢ ነው። በተለይ ደግሞ ማለት ነው የብዙ ውድድሮች ይሰረዛሉ። ውድድሮች እየተሰረዙ ደግሞ አንዳንዴ ካምፕስ ጥግቡ የምትባሉበት አጋጣሚ አለና እስቲ ስለ ኮሮና ምን እንትን ነገራለሽ? ስለ ኮሮና እንግዲህ በጣም ብዙ ነገር ተብሏልና እግዚአብሔር ያመጣው አስደንጋጭ ጊዜ ነው። ዘንጋጭ ወቅት ላይ ነው ያለውና አስቸጋሪ ወቅት ላይ ነው ያለነው። እግዚአብሔር ያው በመህረቱ ዓለምን ኢትዮጵያ ሁሉንም ይገቡ ለማለት እንፈልገው እንግዲህ ዞሮ ዞሮ መሆን ያለበት ከጤና ጥበቃ መስጠልን ወይ ደግሞ ከWHO መስጠልን ምክር መቀበል ብለን ተቀብለን ያንን ተግባራዊ ማድረግ አለብን። ያንን ደግሞ እንግዲህ ያንን ከስተረጊ ራስን ትጠብቂያለሽ፣ ቤተሰብን ትጠብቂያለሽ፣ ጎረቤትን ትጠብቂያለሽ፣ ጓደኞችን ትጠብቂያለሽ። ስለዚህ እንደዛ እንደ ሀገር ከተጠባበቅን እንትኑ በጣም ከባድ ነው። በጣም ከባድ ነው ሆነ ችግሩና እግዚአብሔር ደግሞ እንግዲህ ያንን ችግር እንደው በመረቱ ይያዝልን እንደምንፈልጋለሁ። እንዴት ነው ሲራስሽን እየጠበቅሽ ያለሽ? እኔ እንግዲህ ያው ራሴን እየጠበቀልኝ በተባለው መሰረት በከተማ ተበቀ በመሰጠ ምክር አንዳንድ ያው ታዋቂ ሰዎች አንዳንድ ሐላፊዎች በመሰጡን መንግስት በመሰጠን መመሪያ መሰረት ጅም በመታጠብ ራቅ ብሎ በመቆም እንደዚሁም ደግሞ የአልኮል በተገኘ ነገር ያው ጅም በመጥረቅ ያን እንግዲህ ያን ስታረግ እንግዲህ ያው አንዱ ራስን መጠበቅ ነው፣ ሁለተኛ ቤተሰብሽን መጠበቅ ነው፣ ሶስተኛ ጎረቤት ጓደኞችሽን ትጠብቂያለሽ። እንዲህ ያለ ሰው እርስ በርስ እየተሳሰበ ራሱን እንደጠብቅ እንደዛ ያው ማንኛውም ሰው የሚያረጋው ነገር ማረክ ስላለብን እናረጋለን ማለት ተባረን እናረጋለን ማለት ነው። አላለ መስቀል ምክንያቱም በቅርብ እንደምናየው አለማችን ላይ እንዳለች ስለምናቅ እግዚአብሔር በመረቱ ምስል ምግብ እንደላለን ካልተጠበቀ ያን ነገር የተባለውን ካላረግን እኛም እንደዛ ማንምበት ምክንያት ስላለ ከእግዚአብሔር ጎን ራሳችንን መጠበቃለብን ማለት ነው። ያው አሁን እንግዲህ ብዙ ድድሮች እየተሰረጁ ነው ያሉት ለስፖርት ማህበረሰብ ቤት ውስጥ ሆኖ እንዲለማመድ ምንም ተስተራልሽ መልክታ ነው። እንደ ስፖርት እንግዲህ ለስፖርተኛ አንድ ድድር ተሰረዘ ማለት በጣም ከባድ ነው። ቤት ውስጥ መዋል ማለት በጣም ከባድ ነው። ግን ደግሞ ቅድሚያ ለህይወት ነው፣ ቅድሚያ ለጤና ነው፣ ቅድሚያ ለቤተሰብ ነው፣ ቅድሚያ ለሀገር ነው። ስለዚህ ስትኖሪ ጤና ስትሆኚ ነገ ሁሉም አለ። በዚህ ወቅት ደግሞ በዚህ በችግር ወቅት ደግሞ ከዚህ ከችግር እንዴት እንጣ እንጂ እዚህ ጋር ችግሩን ለመጨመር አንዴ ስለማነድ ስለዚህ በትዕግስት የተሰረዙ ድርጅቶችም ይሄ በሽታ ካለፈ በተያዘላቸው ጊዜ ስለሚካሄዱ ብዙ አስጨንቀናል። እንደነገርኩሽ በእርግጥ ስራ ለምደሽ መቀመጥ ከባድ ነው። ሆኖም ደግሞ የምቀርበውን ነገር ነው የምታረጊውና ቀዳሚውን ነገር እያረግን ጸሎት እያረግን ቤተሰባችን ራሳችን ከበሽታ ይጠብቅ መጠበቅ አለብን ማለት ነው። ቤተክርስቲያን ላይ ያሉ አገልግሎቶች ላይስ ምን የምትሰጪው አስተያየት አለ? እንግዲህ አሁን እንደምታወቀው ሁሉም እምነት አለው። በእምነቱ ሁሉም የእምነቱ ቦታ ሄዶ ቢያመልክ ደስ ይለዋል፣ ዱሮ እንደሚያደርገው አድርጎ ቢያመልክ ደስ ይለዋል። ስለዚህ አሁን ደግሞ በተሰጠው አቅጣጫ መሰረት ሁሉም እምነቶች በየፊነ በተሰጠው መሰረት ከየሃይማኖት ተቋማት በተሰጠው መሰረት ያን ነገር ተግባራዊ ማድረግ እንዳለባቸው ነው የማስበውና እኔም በሃይማኖቴ እንደሃይማኖቴ ኦርቶዶክስ ነኝ። ስለዚህ የተባለውን በሙሉ ከአባቶች የተላለፈው ከቤተክርስቲያን የሚሰጠውን ምክር በሙሉ ተቀብለን እንደሱ እናመርካለን ማለት ነውና ሰውን እንግዲህ እንደምታውቁት ምህላ ጀምሯል። ይሄን ምህላ እግዚአብሔር ይመስላል ብዬ ገምታለሁ። በነገራችን ላይ እኔ እዚህ አጥቢያ ቅዱስ ያየን ነው ከ40 ቀን ምንም የማይቋረጥ ጉባኤ አለ። ማታ ከ11 ሰዓት እስከ ማታ 2 ሰዓት ተኩል ወይም እስከ 3 ሰዓት። ስለዚህ እግዚአብሔር ደግሞ ይሄን ህዝብ እንግዲህ ይመለከታል ብዬ ገምታለሁ። እንደምታውቁት አባቶች ልጅ የላቸው ለልጆቻቸው ይጸልዩ፣ ለሀገር ነው የሚጸልዩት፣ ለኢትዮጵያ ነው የሚጸልዩት፣ ለህዝብ ነው የሚጸልዩት፣ ለዓለም ነው የሚጸልዩትና እግዚአብሔር ደግሞ ይሄን ጸሎታቸው ይቀበላቸው ለነሱም ብርታቱን ይስጥልን ለማለት ፈልጋለሁ። በዚያ ያጣሉ በስፖርቱ አካባቢ ለልምምድ ነው አይደል? ወደ አንድ ሆቴል ምናምን ግቡ የሚባል መመሪያ የመጣበት ሁኔታ አለ። መንግስት ደግሞ ያስተላለፈ ያለው ነገር አለ። ይሄ በጋራ የሆኑ ነገሮችን
በጋራ እንዳንጠቀም በተለይ ከኮሮና አንጻር ቤተክርስቲያን ሁላ የሚዘጋባቸው ሁኔታ ላይ ነው ያለነውና በአንድ ሆቴል ውስጥ ለዚያውም የስፖርት ማህበረሰብ ጤና ባለሙያዎች ያሉበት ግሩፕ እንዴት ነው እስቲ አንድ ሆቴል ውስጥ ያን ያክል ሰው እንግዲህ መመሪያ ሳይሆን በዛት ሆቴል ገባ ምንም መመሪያ የለም ትዛዝ ነው ኢትዮጵያ ኦሎምፒክ ኮሚቴ አቅም እንግዲህ አሁን እንደምታውቁ ሁላችንም እንደምናውቀው ኢትዮጵያ ላይ ማለት ነው የሚያስጠነቀቀ ያለው የኮሮና ቫይረስ ነው። ስለዚህ የኮሮና ቫይረስን ደግሞ ለመከላከል ተራርቀሽ መሄድ አለብሽ፣ ብዙ መሆን የለብሽም። በተለይ ስትገቢ ደግሞ በግሩፕ ነው የምትገቢው። ኢቨን መኝታ እንኳን አንዳንድ ነው የምትሰጠው መባል እና እዚህ ልጆች ሬስቶራንት ሲገቡ ለብቻ ነው የሚበሉት፣ በየተራ ነው የሚበሉት፣ ለመምህር ሲሰሩ የተራርቆ ነው የሚሰሩት ወር እንደምሰሩት ወደ ለመምህር ሲወጡ ለእያንዳንዳቸው መኪና ልሰጥ ነው ወይም ደግሞ በአንድ ባስ ላይ ነው በሁለት ባስ ላይ ነው እሱን መፍትሄ ባልተገኘበት እዚህ ላይ ደግሞ የሀገሪቱ መንግስት ለ15 ቀን ምንም ነገር በከለከለበት ትምህርት ቤት እምነት ቤት ማንኛውም ቤት እምነት ሁሉ ነገር በመሆን መልኩ ይሁን በተባለበት ሰዓት ይሄ እንግዲህ አንድ ላይ ግቡ ማለት አስፈላጊ ስላልሆነ እኛ እንደ ኢትዮጵያ ኤክስፕሬሽን እንደ ኃላፊነትም ስለመረከተ ልጆቻችን በተናጠል እንዲሰሩ እንጂ ወስደው ገብተው እንዲሰሩ ፍቃደኛ አይደለንም ማለት ነው። እስካሁን ምክንያቱም አሁን ዛሬ ስንጠብቃቸው ነገ ይመረጡልን እነዚህ ልጆች ዛሬ ስንጠብቃቸው ነገ ደግሞ የሀገር ተረካቢ የሚሆኑት ቤተሰቦቻቸውን ይመሩት ራሳቸው የሚመሩት ማለት ነው። እንደ ኢትዮጵያ ለቶኪዮ ገብተን ብንዘጋጅ በጣም ጥሩ ነው፣ ብንሰራ ጥሩ ነው፣ ለምድር ብንሰራው ጥሩ ነው፣ አንድነት ጥሩ ነው፣ አንድ ላይ መስራት ጥሩ ነው፣ ወሳኝም ነው፣ አስፈላጊም ነው። ግን ደግሞ ሁሉም ነገር ከወቅት ጋር ነው የሚሄደው። ስለሆነ እኛ ቶኪዮ ለቶኪዮ ብንዘጋጅ እና ቶኪዮ ሄደን ብናሸንፍ ያ በየሻበለ በግላን ታሪክ ዳግም ብናነሳ በጣም ደስ ይለናል። ለሱ እሱ ነበር ምኞታችን የነበረው ማለት ነው። ስለሆነ ምናልባት ኦሎምፒክም ይደረካ ሆነ ይግድም ይደረጋል ይባል ከሆነ ኦፕሽን ይፈልጋል፣ የተለያየ አማራጮች ይፈልጋል። ልጆች የሚዘጋጁበት ሁኔታ እናመቻቻለን። ካለፈ አለፈ ነው፣ እግዚአብሔር እንደኛ ተገላገል። እግዚአብሔር ደግሞ በዚህ ግረ መንገድ ደግሞ ይሄንን በሽታ ፈውሱን ከሰጠን ደግሞ አይታወቅም ወደ መደበኛ ለሚመጣችን እንመለሳለን ማለት ነው። ያው ባጭር ጊዜ ውስጥም ውጤታማ አደርጋላችሁ ብለን አስባለሁ። እንግዲህ ምናልባት ኦልሞስት ወደ 4 ወር ገደማ ይቀራል መሰለኝ፣ ያነሰ ሊሆን ይችላል ከ4 ወር። ብዙ በአሁን ሰዓት ብዙ ወደ ኋላ ቀርተናል ብለን የምንሰጋው ነገር የለንም። ምናልባት እንደዚህ ከወር በኋላ የምንጨምር ከሆነ ምናልባት ለዚህ ከዚህ በኋላ ምናልባትም እንግዲህ አላቅም የአይኦሲ ወይም ደግሞ አዘጋጅ ሀገሩ የሆነ ነገር አድርገው እንትን ያደርጋል ብለን እንገምታለን፣ ውሳኔ ይሰጥበታል ብለን እንገምታለን። ምክንያቱም አትሌቶች እንደምታወቁት ብዙ ውድድሮች ቀርቷል፣ ብዙ ውድድሮች ተሰርዟል። ለምሳሌ ማራቶን እንግዲህ እስከ ትላልቅ ማራቶን ተሰርዟል። እዛ ላይ ነበረ ሚኒማል የሚያመጡት ወይም ደግሞ ሰዓት የሚያሟሉት። ስለዚህ ያ ሁሉ ባልሆነበት ሰዓት ያ ሁሉ ተላልፏል። ለገና ዳይመንድ ሊጎች ነበሩ። ለዛ ዳይመንድ ሊጎችም እየተላለፉ ነው ያሉት፣ ኦልሞስት ጊዜያቸው እያለፈ ነው ያለው እና ይሄን እንግዲህ ይሄ በዚህ እንዳለ እያንዳንዱ ሀገር ቦርደራቸውን ዘግቶ እያንዳንዱ ሀገር ወር የሚሆነ 15 ቀን ከቤት ትውጡ ራሳቸውን ጠብቁ ብሎ እንግዲህ ምናምን የኦሎምፒክን የሚያክል ነገር ትልቅ ዝግጅት ነው የሚያስፈልገው። እንኳን 15 ቀን አንድ ወር ይቅርና አንድ ቀንም አንድ ሰዓትም እንትን አላት ዋጋ አላት ለመስራት ማለት ነው። ለዚህ ለኦሎምፒክ ለማዘጋጅ በተለይ ለአዘጋጅ ሀገሩ በጣም ከባድ ስለሆነ እነሱ ምናልባት ቆም ብሎ የሚያስቡ ይመስለኛል። ይሄ ውድድር ይደረግ አይደረግ የሚለውን ውሳኔ የሚወስኑ ይመስለኛል። ለማንኛውም ምክንያቱም እንደ ዓለምም ብዙ ሀገሮች የጠየቁ ስለሆነ ወደ ጊዜው ይተላለፍ የተወሰነ ጊዜ ይተላለፍ የሚያሉ ስለሆነ እሱን እንግዲህ ከዓለም ጋር የምናየው ይሆናል። በእርግጥ እንግዲህ ሁሉ ነገር እንግዲህ ለእኛ ብቻ የተመቸ ነገር ኖሮ ለዓለም ያልተመቸ ነገር ኖሮ አይደለም። ቢመችም ባይመችም ለሁሉም ዓለም አንድ ስለሆነ ስለዚህ ለዓለም ጤና ሁላችንም፣ ለኢትዮጵያችንም፣ ለዓለም ጤና ለልጆቻችን ሁላችንም ኃላፊነት አለብን። ሁላችንም ደግሞ ለሀገራችን ሕዝብ ጤንነት እንመኛለን። ያ ደግሞ ቅድሚያ ነው መሆን ያለበት፣ ጤና ስለሆነ ሁሉ ነገር የሚሆነውና ስለዚህ እኛ አሁን አንድ ሰው ብናጣ የአንድ ሰው ስንት ቤተሰብ ነው የሚያስተዳድረው? ስንት ሰው ነው ኢንፌክት የሚሆነው? በጣም ብዙ ነገር ነው አካጎን ማሰብ ያለብን ነገር ክስረት። ስለሆነ እንደነገርኩሽ ምናልባትም ዘንድሮ ያለ እድል የዛሬ 4 ዓመት ላይኖር ይችላል፣ ገባሽ? ግን ደግሞ በህይወት መኖር ራሱ አንድ ትልቅ ነገር ነውና ስለዚህ ዘንድሮ ባይደረገ ይሆን ቢል ዛሬ 4 ዓመት የምሮት ዘንድሮ ምሮት ዝግጁ ዛሬ 4 ዓመት ላይሮጥ ይችላል። ቢሆንም ደግሞ ትውልድ አለ ብሎሻል። እኔ በበኩሌ ልጆቹን የልጆቹን ጤንነት ለኔ ይበልጥብኛል ባጭሩ። ሰንደቅ ዓላማ ላንቺ ልዩ ስሜት አለ። አትሌት ስትሆኚ በተለይ አገር ነው የምትወኪው። ምንድነው የሚሰማሽ ስሜት ባንዲራሽን ስታይ?
ሰደቀላማ ለኔ ብቻ አይደለም ለሁሉም ነው። ሰደቀላማ ማለት ነው መግለጫሽ ነው ስለዚህ ግነትሽ ነው የምትገለጪበት። ስለዚህ ሰደቀላማ ለኔ ብቻ ሳይሆን ላንቺም ለሁሉም ለህዝቡ ለማንኛውም ለማናችን ለኢትዮጵያውያን ለኢትዮጵያዊ ትልቅ ቦታ ነው ያለው። ለያም ደሞ ለሌላም ደሞ ለሌላም ሀገር እንደዛ ሆኖ ማለት ነው። ስለዚህ ሰደቀላማ ለሁላችንም ማንነታችን መግለጫችን ነውና መታወቂያችን ነውና ሰደቀላማ ለኔ ምን ነገር ነች በቃ ኢትዮጵያን መገልጽባት ነች ማለት ነው። ባለፈው እንግዲህ በውድድር ስትጂ ልጆች ሹጤታማ ነበሩ። በተለይ አንቺ ወደ አላፊነት ከመጣሽ በኋላ ይበልጥ ትኩረት ሰጥተሽ የምትሰጪው የምትሰሪው ልጆች ላይ ነው በጣም አትሌቶቹ ላይ ነውና አንዳንዴ አትሌት የሆነ ወደ አመራርነት ሲመጣና ከአትሌቲክስ ውጪ ያለ በስልጣን ደረጃ ሲመጣ ልዩነት አለው አይደል? ምናልባት እንግዲህ እንዳቀራረብሽ ነው ምናልባት እንዳቀራረብሽ ነው ለስራ ካልሽ ለአገልግል ካልሽ የተወሰነ ጊዜ ላይ ያስቸግርሽ ይችላል። ከዛ በኋላ ልትሰሚ ትችያለሽ። ሪቨሪኬሽን ደግሞ ስለ ስራ ሳይሆን ስለ ራስሽ ምታስቢ ከሆነ ላይገባሽ ይችላል። ስራ በሚፈልገው ሳይሆን ራስሽ የምትፈልጊው ነገር ልታደርጊ ትችያለሽ። በእርግጥ እኔ እንግዲህ ምናልባት በድንገት ነው የገባሁት። በአስበውበት የገቡት ጓደኞቼ እና ሀይሌ ገብረስላሴ ነበሩ እና ነገሬ ነበሩ። ያም ሆነ ይህ ምናልባት ሀይሌ እንግዲህ በአንዳንድ ጉዳዮች ራሱን አግሏል። ገብረ ሀይሌ ከሄደ በኋላ ምናልባትም የተወሰነ ጊዜ ነው እኛ ጋር ፓርቲስፔት ሜስ ያደረግ የነበረው እና እሱም ኦልሞስት እንግዲህ ያው ስሙ ነው እንጂ ያለው አለ ልንለው እንድለን እንችልም። ዞሮ ዞሮ ኢትዮጵያን ስፖርት ለማገልገል ግዴታ ስፖርተኛ ብቻ መሆን የለብሽም። ከልብሽ ከልቤ አገለግላለሁ ወይ መተሻል ወይ ነው የመጣሽበት አላማ እውነት ላይ ስፖርት ብለሽ ከመጣሽ ዛሬ ቢያቅትሽ የዛሬ አመት ትለምጂዋለሽ። ሁሉ ነገር እኮ ያው ማሽን እኮ ልምምድ እኮ ነው። ስለዚህ ምናልባት ለእኛ ለመልመዱም ለምትመላ አንዳንድ ነገር ለማድረጉም ሊቀለን ይችላል። ቶሎ ወደ መንገድ ወደ ትራኩ ልገባ እንችላለን። ለሌላው ቢያስቸግረው እውነታዊ እውነት ከልቡ ለመስራት ከፈለገ ቶሎ ልለምድ ይችላል። የአገርቷን ስፖርትም ልመራ ይችላል። ግዴታ ደግሞ እኛ ስለ ሩጥ ስለተጫወተ ብቻ የኢትዮጵያን ስፖርት ይምራ ማለት የለብንም። አንቺም ኢትዮጵያ ነሽ። በጉልበትሽ በገንዘብሽ በእውቀትሽ ስፖርቱን ሀገርቷን ማገልገል ትችያለሽ፣ መብትሽም ነው። ግን እዛ ጋር ስታገለጊ ራስሽን ለማገልገል ነው ኦር ለስምሽን ብቻ እዛ ጋር ለማስቀመጥ ነው ኦር ተግባካና ተግባሩ ነው? ያ ነው መለየት ያለበት። እና ዞሮ ዞሮ እውነተኛ ለስፖርቱ ተቆርቆረሽ ለቤት ተቆርቆረሽ ተቋሙን አሳድጓለሁ እንደዚህ ያደርጓለሁ አትሌቱን የሚያስፈልገውን ነገር በተቻለ መጠን ለማድረግ ተዘጋጅቻለሁ ወይ ነው ያ ከልቤ ላይ አለ ወይ ምሎ ነገር ነው እንጂ ብዙ ልዩነት የለውም እኛ ማለት ነው። ማንም ሰው አገሩን ማገልገል ከፈለገ እንትን ማለት ከፈለገ ግዴታ ወንበር አስፈልግሽ፣ ወንበር ላይ ግዴታ መቀመጥ የለብሽም። የትም ሆነሽ ምንም ነገር ማድረግ ትችያለሽ። ስለዚህ ወንበር ላይ መቀመጡ ብዙ ምን ይመስላል አይደለምና ግን ደግሞ እውነተኛ አገልጋይ ነሽ ወይ ማለት ነው ማሰብ ያለብን። ሴት ስትሆኚ ደግሞ ኃላፊነትን ይበልጥ ለእያንዳንዱ ነገር በጣም በኃላፊነት የመስራት ነገር አለ። ከወንዶች በተሻለ ሴቶች ለአመራርነት ወይም ደግሞ ለእንደዚህ ኃላፊነት የተሻሉ ናቸው ይባላል። አዎ ምናልባት እንግዲህ እንደ ድል ነው ሴት እንግዲህ መቼም ያው ሁሌ እንግዲህ ስንናገር ለራሳችን የምናደላ ይመስለኛል። ማድላት ሳይሆን ተግባር ይሄ እንትን ነው ይሄ ፋክቱ ይመስለኛል እውነት ነገር ይመስለኛል። ከቤተሰብ መምራት ጀምሮ እንግዲህ ሴት መቼም ኃላፊነት መቼም ልጅ የእናት አባት ነው የእናት ብቻ አይደለም ወይ አባት ብቻ አይደለም። ስለዚህ ስታስቢው ከልጅ ማሳደግ ጀምሮ ኦኬ የእርግዝናው ሲተፈጥሮ ጸጋ ነው። እዚህ ጋር አንቺ ከወለድሽ በኋላ ደግሞ የማሳደጉ የእናት እንትን ብቻ አይደለም ወንድም ደግሞ የአባት ብቻ አይደለም የጋራ ነውና ምን አክል እንደውነት አባት አግዟል እስቲ ወር ደግሞ ምን አክል እናት ቀና ደፋ ስትል ቤተሰብን ለመምራት ቀና ደፋ ትላለች ሲባል ምናልባት በቁጥር ልናገኝ እንችላለን ወንዶቹ። ከዛ ባሻገር ግን ኃላፊነት እንግዲህ እንደምታውቂው ራስን ልትገልጽ ትችያለሽ፣ እናትሽን ልትል ትችያለሽ፣ እህቶች ታላላቅ እህቶች ካሉሽ ጎረቤቶች ጓደኞች ልታይ ትችያለሽ። እና ብዙ ኃላፊነት ሴቶች ናቸው። እና አሁንም ደግሞ እንደምናየው ወደ አመራት የመጡ ሴቶች ሁሉ ብዙ በብዛት ኃላፊነታቸው ላይ ድንቅ ችሎታቸውን ሲያሳዩ ነው የምናየው። እና ቅድም እንደነገርኩሽ እውነት እዚህ ጋር የተቀመጥኩት ሀገሬን ለማገልገል ነው ህዝቤን ለማገልገል ነው ስለምኑ ስለሚያስቡ በጣም ከመገባ በላይ ከራስ ኃላፊነት በላይ ደግሞ የህዝብ ኃላፊነት እየተወጡት ያለውና ለኛም ብርታት ነውና ወደፊትም እንግዲህ እንደዚህ እንትን ይቀጥላል ብዬ ነው የምገምተውና በተቀላይ ሴቶች ወደ ኋላ አይሉም። ለኃላፊነታቸው ሳይወጡ ልብላ እንኳን የለም ለጠጣ እንኳን የለም ራሴን እንኳን ሊያዝ ማለት የለም ማለት ነው። ምክንያቱም ጊዜም ስለሌላቸው ማለት ነው። ከጊዜ ጋር ነው ዛሬ እንትን የምታረጊውና አንዳንድ ጊዜ ስታስቢ
ምናልባት ድሮኛ የግላችን ስራ ስለምንሰራ ብዙ ስለማን አሁን ደግሞ ስራ ስራ ቦታ እንደ መስራ ቤት ስታይ ስትስቲ ስትጠጊ እንዴ ኢትዮጵያ እኮ ደግሞ እኮ በዚህ አይነት እኮ አድጋለች እኮ ሳኮ እንከሳከሰን እኮ ስራ እኮ አንቺ ሁሉ ለምሳሌ ስራ አንቺ አሁን ሁለት ሰዓት መግባት እኩል መግባት ካለብሽ ሶስት ሰዓት ገብተሽ አራት ሰዓት ገብተሽ ለሻይ ወጥተሽ ለምሳ ወጥተሽ አሁንም ደግሞ ለሻይ ወጥተሽ አሁን ደግሞ ከፈለግሽ 9 ሰዓት ከፈለግሽ 10 ሰዓት ወጥተሽ እንዴ ነው ስራ ልትሰራም ይችላል። ስለዚህ ምናልባትም እኛ ስለተመቻችልን ትራንስፖርቱ ምኑ በዚህ ወጥ በዚህ ገብተሽ ስለተመቻችልን አይደለም ግን ደግሞ ስራሽ ነው አንቺ እኔ ስራ አንቺ ምን አይነት ትሰራለሽ ሌላም ደግሞ ሶስተኛው አንቺ ምን አይነት ትሰራለሽ። ስለዚህ እንደዛ ካልሆነ በስተቀር ሀገራችንም በጣም ወደ ኋላ እየተጎተተች ነውና እንደውም ሳይው ዲኖ እንደተሰራው ስራ ብዬ ሳይው ለማገርታ እንደው አለች አትራለች እና ሀገራችን ቀና እንድትል ሁሉም የፊዬ በኩሉን ሴት ወንድ ማለት የለብንም ዛሬ እኛ በጣም ኢትዮጵያ ወደ ኋላ ቀርተናል። ስለዚህ እኛ ዞሮ ዞሮ ለኢትዮጵያ ለበቃ ሌላ አማራጭ የለንም ኢትዮጵያ የሁላችንም ማማኪያችን ማኮሮፊያችን ነች። ስለዚህ በተቻለን መጠን ማንንም ይሁን ምን ይሁን ለሀገራችንም ያገባል ሁላችንም ያገባናል። ቅድም ነገርኩሽ ወንበር አይደለም የሚያስፈልገን ልብ ነው የሚያስፈልገንና ከልባችንነት እኛ በያለንበት እኛ ለሀገራችን ለማገልገል ህዝባችን ለማገልገል ሀገራችን ደግሞ አንድ ምጀ ወደዛ ለማራመድ ሁሉ ያቅም ወራልበት አንዱ ቆታለው አንዱ ገዘባለው አንዱ ጉልበታለው። ስለዚህ ይሄው ተቀናጅቶ ነው ሀገሪቱ ሀገር የሚያድገውና ስለሆነ ሌሎች ሀገሮች እንዴት አድርገው አደጉ ምን ሰርተው አደጉ በብዛት እንግዲህ መቼም ምናልባት የኢትዮጵያ ህዝብ ምናልባት 110 ሚሊዮን ይያነ ነው 100 ሚሊዮን እንኳን የውጭ ነው ለማላየም ብንል 10 ሚሊዮን ነው አይተዋል ብለ ይገምታሉ ነው የውጭ ነው። ስለዚህ ጥሩ ኩራጅ እኮ ጥሩ እኮ ጥሩ ኩራጅ ሆነ አይደል እነቴ ነው ምንሽ እንዴ እኔ አሁን የምሰማው ነው የማይሆን ነው ልጆች እነግራለሁ ለጓደኞች እነግራለሁ እነቴ ነው ልጅ እንኳን እኔ አሁን ሳይዝም የማንም ልጅ ይሁን ሳጠፋ ካየው አይደረግም አይሆንም ነው ምላ ቆጣለሁ ምክንያቱም ለልጄ እንደ ልጄ እንዲያርግ ፈልጋለሁ ገባሽ እኔ አሁን ትልቅ እናት ነኝ እንደዚህ እናት ነኝ ጥሩ እናት ነኝ ምናምን ብዬ አይደለም ግን በተቻለ መጠን ያቅምሽ ይውቀትሽ ማረግ አለብሽ በህርሽበት ማለት ነው። ስለዚህ ዋና ሀገርን ለማቅናት ህዝብን ለማቅናት የተመደብሽበትን ስራ ለማቅናት ቀና ደፋ ማለት አለብሽ። ቅድም ወደ ተመጣጣንበት ስመለስ ሴቶች ትክክል ነው 24 ሰዓት ስራቸውን ለማቀናት ለማስራት ወደ ኋላ ለማቅናት ወደፊት እንትን ለማምጣት ወደ ሬላቸው ወደፊት የሚያረጋሉ አብረን አረጋለን እግዚአብሔር ይመጣናል ብዬ ነው ማሰብ። የሁለት ሴት ልጆች እናት ነሽ እርግጠኛ ነኝ ይሄንን ነገር ልጆችም ላይ እንደምናይ ባለሙያ ተስፋ ነው። እንግዲህ በመላው ኢትዮጵያ ያለው ሁሉም ሀገር በውጭ ሀገር ያለው በያለንበት እንግዲህ ለሀገራችን ጸሎትና ለህዝባችን ጸሎት ነው ለዓለም ሁሉ እንተሳሰብ ለሀገራችን ደግሞ ፍቅር እንድንመጣ አንድነት እንድንመጣ በማንኛውም ጉዳይ እንተሳሰብ እንነጋገር ለሀገራችን ሰላም እኛን ሰላም እንምናመጣው ለሀገራችን ህዝብ ፍቅር አንድነት በማንኛውም መልኩ እኛ አንድ ስለሆነ እግዚአብሔር ምረዳንና እንኳን ለተፈታተለን አንድ ሆነንም አንድ ከሆነም አይገፈምና ስለዚህ እግዚአብሔር በያልን በጤናው ሰላሙን ፍቅሩን አንድነቱ ሰጥቶን ይጠብቀን ለማለት ወዳለሁ። ሁልጊዜም ደግሞ ኢትዮጵያችንን ለኢትዮጵያችን ለህዝባችን ለሀገራችን ለዓለም ሁሉ በያልን ወለታችን እንድንጸልይ እግዚአብሔር ፍቃድ ይሁን። በጣም አመሰግናለሁ አከብራችኋለሁ ወዳችኋለሁ አመሰግናለሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ እናመሰግናለን።